ሐምሌ 13 ቀን 2015 ዓ.ም. የተወደዳችሁ የኖት ያት ሚዲያ ቤተሰቦች እንዴት አመሻችሁ? ለምሽቱ ከያዝንላችሁ አንኳር አንኳር መረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃም ተማጽኖ ማቅረባቸውና መልእክት ማስተላለፋቸው የመቄዶንያ መስራች አቶ ቢኒያም በለጠ የክብር ዶክተሬት ዲግሪ መቀበሉም እናት ፓርቲ ኦሮሚያ ልዩ ኃይል አሳሳቢ ሁኔታን ፈጥሯል ማለቱ የፖለቲካ ተንታኝ የሆነው ጋዜጠኛ ቴዎድሮስ አስፋው መሰደዱ የጋምቤላ ክልል አስቸኳይ ጊዜያዊ አዋጅ ማወጁ ለምሽቱ የያዝናቸው መረጃዎቻችን ናቸው ቅድሚያም ብፁ አቡነ አብርሃም ያቀረቡትን ተማጽኖ እና ያስተላለፉትን መልእክት እናደምጣለን ብፁ አቡነ አብርሃም በትግራይ ላሉ አባቶች ተማጽኖ አቀረቡ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር ሀገረ ከት ሊቀ ጳጳስ ብፁ አቡነ አብርሃም ለአንዲት ቤተ ክርስቲያን ህልውና መጠበቅ ሲባል ቤተክርስቲያኒቱ የምታስተላልፉውን መልእክት በእልህ ሳይሆን በፍቅርና በትሕትና እንድታደምጡን ያደራላለው ሲሉም ተማጽኖ አቀረቡም ተማጽኖን ያቀረቡት ዛሬ ባወጡት ልዩ መግለጫ ነው በሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ በደሙ የዋጃትን ክብርና ልዕልና የሰጣትን አንድ ወገን ያደረጋትን ቅድስት ቤተ ክርስቲያንን ወክላችሁ ያላችሁ በሙሉ የተጠራችሁበትንና ለዚህ ቅዱስ አገልግሎት ተካፋይ የሆናችሁበትን ሳትዘነጉና ሳትረሱ አምላካችንና መድኃኒታችን ኢየሱስ ክርስቶስን በመመልከት የቅድስት ቤተ ክርስቲያንን አንድነት የቅድስት ቤተ ክርስቲያንን ሉዓላዊነት የቅድስት ቤተ ክርስቲያንን ነጻነት ትጠብቁ ዘንድ እንጠብቃትም ዘንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቅዱስ ሲኖዶስ ያስተላለፈውን ጥሪ ተግባራዊ ለማድረግ በየደረጃው ሁሉም የመንበረ ፓትርያር ጠቅላይ ቤተክነት አገልጋዮች በሙሉ መንፈሳዊ ጥሪ እያደረጉ ይገኛሉ አሁንም ጥሪያችንን እያስተላለፍን ነው ልንመለከተው የሚገባን ወቅቱን ሳይሆን ልንመለከተው የሚገባን ሀላፊውንና ጊዜያዊውን ነገር ሳይሆን የመጨረሻውንና ክብር የምንወርስበትን ከመጀመሪያም የተጠራንለትን ቃለ መሐላም የፈጸምንለትን ተመልክተን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀና ስንል ሁሉንም ነገር ማድረግ እንችላለንና ዛሬም እንሆ ቤተ ክርስቲያንን በመወከል ቤተ ክርስቲያኒቷ ልታስተላልፈው የሚገባትን መልእክት እንዳንድ ተላላኪ በቅደም ተከተል አቅርባለሁኝና በልክ ሳይሆን በፍቅር በትትና እንድታዳምጡኝ ይህንን እመልሳለሁ ለዚህ መልስ በሚል ሳይሆን ለአንዲት ቅድስት ቤተ ክርስቲያን ሁላችንም ኃላፊነታችንን ለመወጣት እዝነ ልቡናችሁ እንዲከፈት አደራ በማለት መልክቴን አስተላልፋለሁ ዋና ስራ አስኪያጁ ከአደራቸው ቀጥለውም በልዩ መግለጫው የተካተተውን መልእክት አስተላልፈዋል ለብፁዓን አበው ሊቃነጳጳሳት ጳጳሳት በምድረ ትግራይ ለምትገኙ በዚህ ቃል መሰረት የእግዚአብሔርን ቃል ተርጓሚዎች ናችሁና ሲተረጉሙ ይደረግሙ እንዲሉ አይነት ሳይሆን በትክክል ቃል በቃል በመተርጎም ችግሩን ለመፍታት እንድትነሱ ቅዱስ ሲኖዶስ ጥሪውን አስተላልፏል የመንበረ ፓትርያርክ ጠቅላይ ቤተክነት አስተዳደር ጉባኤ ጥሪውን አስተላልፏል። ዛሬም ጥሪያችንን እናስተላልፋለን በየጊዜው የሚተላለፉ መልእክቶችን የሚነገሩትን ከብፅዋን አባቶቻችን እየሰማን ነው ለእያንዳንዱ መልስ መስጠትም ችግር አልነበረውም ግን ከሁሉም በላይ ፍቅር ስለሚበልጥ ሁሉንም በትዕግስት ማለፍ ስለሚገባ ወደ ነፍሳችን ተመልሰን ሁላችንም በቃለ መሐላ ራሳችንን ያወገዝንበትን እያስታወስን አንዲት ቅድስት ረሲት የሆነችውን ሐዋርያዊት ቤተ ክርስቲያን ኦርቶዶክሳዊት ተዋህዶ ቤተ ለመጠበቅ እንትጋ ችግሮችን በሰላም መድረክ ቁጭ ብለን እንነጋገር ጥፋተኛም ይቅርታ ይጠይቅ በደለኛም ይቅርታ ይጠይቅ የበደለም ይካስ እያለች ነው ያለችው ቅድስት ቤተ በጦርነቱ ምክንያት በተፈጠረው ችግርና በትግራይ አባቶች ዘንድ የተፈጠረውን ቅሬታ አስመልክተውም ቅድስት ቤተ ክርስቲያን ይቅርታ መጠየቋን ያወሱት ብፁዕነታቸውም ቤተ ክርስቲያኒቱ ለጠየቀችው ይቅርታ የተሰጣት መልስ ተቃራኒ መሆኑን አስታውሰዋል ችግሮችን ለመፍታት በምላተ ጉባኤ በቅዱስ ሲኖዶስ ፊት እናንተም ባላችሁበት ይህ ችግር በዚህ ሊቀጥል አይገባውም ችግር ከመፈጠሩ በፊት የሰላም ኮሚቴ ይቋቋም ብሎ ቅዱስ ሲኖዶስ ጩኋል አልጩኸም እናንተስ የዚያ ጊዜ ምን ትሉ ነበረ በመጨረሻም ቅዱስ ሲኖዶስ ጉዳዩን ተመልክቶ ችግሩን ለመፍታት በትግራይና በፌዴራል አሁንም ደግሜ ነው ቃሉን የምናገረው በአማራና በትግራይ ያሉት ችግሮች እንዲፈቱ እንደ ጥንቱ እንደ ጠዋቱ እንደ አባቶቻችን ታቦት ይዘን መስቀል ይዘን ህዝባችንን እናገናኝ የፌዴራሉን መንግስት ከክልሉ መንግስቱ ጋር እናገናኝ ዝም ብለን ማየት የለብንም ብሎ ቅዱስ ሲኖዶስ ሲጮህ ምንድ ነበር ያላችሁ አባቶች እስኪ ያስታውሱት ስናገረው አፍራለሁ አንዳንድ ጊዜ ግን እውነት ካልተነገረ ደግሞ እንዲሁ ዝም ብሎ መና ሁኖ ውሸት ሁኖ ይቀራልና እንድናገር ተገደድኩኝ ደም የሚፈስበት ቦታ ላይ ሂዳችሁ አስታርቁ ትግራይ ለምን ሰላም ሆነ ነው ወይ ይህንን የምትሉ አላላችሁንም ምን ነው ቤተ ክርስቲያን ዝማለች አላችሁ ምነው ቤተ ክርስቲያን ምንም እንዳልተናገረች ደግማችሁ ደጋግማችሁ ተናገራችሁ ያውም ከብፅዋን አበው ሊቃነ ጳጳሳት ስተትን ለማረም ስተት መደገም የለበትም አዎ ቅዱስ ሲኖዶስ ዛሬም ጉዳዩን አይቶ ችግሩን ለመፍታት ይቅርታ የሚለውን ጥያቄም አቅርቧል። ነገም ያቀርባል በሚገባው በመልኩ በአንፃሩ ደግሞ የሰራው ያደረገው ነገር ሊቀበር አይገባውም ሊነገርለት ይገባል ለሰላም አልተሰማራንም ነበርን ጥረት አላደረግንም ነበርን ምን ነው የአውነታ ተቀበረና የሌለ ፈጠራ ተጀመረ ዛሬም ለሰላም ለአንድነት እንነጋገር እድሉ ይፈጠር ለቤተ ክርስቲያኒቱ ልውና እንመካከር መድረኩ ይመቻች አንዲት ቅዱስ ቤተ ክርስቲያን ናትና ይችን አንዴት ቤተ ክርስቲያን ለነገ ትውልድ ለማስተላለፍ እንትጋ በማለት መልእክታቸውንም አስተላልፈዋል በጊዜያዊ ትኩሳት እየተተኮስን እየተሳብን በጊዜያዊ ሙቀት ራሳችንን ከፍ ከፍ እያደረግን ቅድስት ቤተ ክርስቲያንን እንድትፈርስ አስተዋጽኦ ማድረጉ ተገቢ ስላልሆነ ዛሬም ለሰላም ዛሬም ለአንድነት መድረኩ ይመቻች ችግሩ ይፈታ እንወቃቀስ እንነጋገር አንዲት ቅድስት ቤተ ክርስቲያን ናትና የተረከብ ነው አንዲቷን ቅድስት ቤተ ክርስቲያን ለነገው ትውልድ ለማስተላለፍ እንትጋ መልክቴ ነው በቤተ ክርስቲያን ይቷስን በዚህ በሰላሙ መድረክ በአንድነቱ ጉዳይ አትራፊዎች የምንሆነው ሁላችንም እንጂ አንድ ወገን አይደለም በእግዚአብሔር ፊት ሞገስ የምናገኘው ሁላችንም እንጂ ሌላ አይደለም መንግስታት አጥፍተው ብሔራዊ እርቅ ተፈጽሞ ሳለም በፖለቲካው ዓለም ጦር የተማዘዙም ብዙ ብዙ የተባባሉ አርያ ሆነው ሳሉም በአንድነት ለመስራት እየተጉ እየታዩም አስታራቂዋ ክርስቲያንና ለማስታረቅ እየተመረጥንና የተገባን አባቶች ግን አንታረቅም አንደራደርም ማለታችን ታሪክ የለሽ መሆንን እያመጣል ብለዋል ምክንያቱን እኮ መንግስት አጥፍቶ ሰላም መስርቶ ሰላሙን አውጆ ብሔራዊ ሰላም እርቅ ተፈጽሞ በአንድነት እየኖሩ ነው ጦሬ የተማዘዙ በፖለቲካው ዓለም እሰጥ አገባ የገቡ ብዙና ብዙ የተባባሉት ጥሩ ምሳሌና አራያ ሆነውን ሲታረቁ በአንድነት ሲኖሩ በአንድነት ለመስራት ሲተጉ ሲሸላለሙ በአንድነት ሲበሉ ሲጠጡ አስታራቂዋ ቤተ ክርስቲያን ለአስታራቂነት የተመረጥንና የተጠራን አባቶች ግን አንታረቅም አንደራደርም አናደርገውም እየተባሉ በየጊዜያቱ የሚተላለፉት መልክቶች እንደ ታሪክ ታሪክ የለሽ መሆንን ያመጣል እንደ ወቀሳም ያስወቀሳል እንደ እግዚአብሔር ደግሞ የመጨረሻውን ፍርድ ስለሚያሰጥ ስለሚያመጣ ከወዲሁ ራሳችንን በንስሐ ለንስሐ አዘጋጅተን ወደ እግዚአብሔር እንድንቀርብ አደራ ነው ምለው የጋምቤላ ብሔራዊ ክልላዊ መንግስት የአስቸኳይ ጊዜ አዋጅ አወጀም የጋምቤላ ብሔራዊ ክልላዊ መንግስት ከዛሬ ሐምሌ 13 ቀን 2015 ዓ ም ጀምሮ ተግባራዊ የሚሆን ላልተወሰነ ጊዜ የሚቆይ ክልላዊ የሰዓት እላፊ መጣሉን አስታውቋል በክልሉ በአዲስ መልክ ግጭት ተቀስቅሶ የሰዎች ህይወት መጥፋቱን ተከትሎም በምሽቱ ሰዓት ነው የመንቀሳቀስ ገደብ የተጣለው በመሆኑም ከምሽቱ አንድ ሰዓት ጀምሮ እስከ 12 ሰዓት መንቀሳቀስም ተከልክለዋል በስራ ላይ ከተሰማሩ የጸጥታ ኃይሎች በስተቀርም ተሽከርካሪዎችና ግለሰቦችም ቢሆኑ በተጠቀሰው ሰዓት ከመንቀሳቀስ እንዲቆጠቡ አሳስቧል ከምሽት የሰዎችና ተሽከርካሪዎች እንቅስቃሴ ገደብም በተጨማሪም የጦር መሳሪያ ገደብም ተላልፏል የክልሉ መንግስት በግጭቱ የሞቱትንም ሆነ የተጎዱትን ሰዎች ቁጥር ባይገልጽም በሰላም መደፍረሱ እጃቸው ያለበት አመራሮችም ሆኑ ሌሎች አካላትን አጣርቶ ተጠያቂ እንደሚያደርግን በመግለጫው ቃል ገብቷል የሀገር ውስጥ መገናኛ ብዙሃን በዚህ ሳምንት መጀመሪያ ላይ ግጭት መጀመሩን እንዲሁም የብሔር መልክ የያዙ ግጭቶችን በሁለት አካባቢዎች መታየታቸውን ሲዘግቡ መቆየታቸው አይዘነጋም ከዚሁ ጋር በተያያዘም የጋምቤላ ዩኒቨርሲቲ ተመራቂ ተማሪዎች የምርቃት መርሃ ግብር ነገ ቢሆንም ቅሉም በክልሉ በተፈጠረው ከዚሁ የጸጥታ ችግር ጋር በተያያዘም የምረቃት መረሃ ግብሩ ማካሄድ እንደማይቻል ታውቋል እናት ፓርቲ ኦሮሚያ ልዩ ኃይል አሳሳቢ ሁኔታን ፈጥሯል አለ ፓርቲው በምስራቅ ወለጋ ጋዙን በአንገርጉትን ከተማና በአካባቢውም ከጥቂት ቀናት ወዲህ መልሶ እንዲሰፍር የተደረገውም የኦሮሚያ ልዩ ኃይል አሳሳቢ ሁኔታን ፈጥሯል ብለዋል ልዩ ኃይሎች ፈርሰዋል በተባለበት ሁኔታ በዩኒፎርምና በሙሉ ትጥቅ ድንገት በአካባቢው መጥተው መስፈራቸውም የልዩ ኃይል መፍረሱን ጥያቄ ውስጥ ከማስገባቱን በተጨማሪም የአካባቢውን ነዋሪ እንዳይረጋጋ ፍጹምም እንዲሸበር በማድረግ ከፍተኛ ስጋት ላይ እንደ ጣለም ገልጧል ፓርቲው በወቅታዊ ጉዳዮች ላይ መግለጫ ሰጥቷል ሙሉውን እንደሚከተለው እናቀርበዋለን አገር ከበቂ በላይ ችግር ስለተሸከመች የተጨማሪ ግጭት ጠመቃ እንቅስቃሴ በአስቸኳይ ይቁም በወቅታዊ ጉዳዮች ላይ ከእናት ፓርቲ የተሰጠ መግለጫ መንግስት ችግሮችን በውይይት እንዲፈታም በተደጋጋሚ አጥብቀን እየጠየቀን ባለንበት በዚህ ሰዓት በተለያዩ የሀገራችን አካባቢዎች የግጭት ጠመቃ እንቅስቃሴዎች ተበራክተዋል በጋምቤላ ክልል በአኟዋክና ኒዌር ጎሳዎች መካከል እየተካሄደ ያለው ግጭት ደም አፍሳሽ ሆኖ በመቀጠሉ ቁጥራቸው ቀላል የማይባሉ ወገኖቻችን ሕይወታቸውን አጥተዋል በዚህ ክልል የደቡብ ሱዳን ታጣቂዎችም ድንበር አልፈው በሕዝባችን ላይ ጥቃት እየፈጸሙና የዜጎቻችንን ሕይወት እየቀጠፉ ይገኛሉ አገር ጥቃት እየደረሰባት እየተወሰደ ያለ ተግባራዊ የሆነ አጽፋዊ እርምጃ ስለመኖሩ ምንም አይነት ፍንጭ አለመታየቱና መንግስት ዝምታን መምረጡ ከፍተኛ ጥያቄን ያጭራል በቤኒሻንጉል ጉሙዝ ከለን መተከል ዞን ግልገል በለስ ከተማ ከሱዳን ተነስቶም ከነትጥቁ ከተማ ገብቶ እንዲሰፍር የተደረገውና ባለፉት ቀናት ከ20 በላይ ለሚሆኑ ዜጎች ሞት ምክንያት የሆነውም ታጣቂ ኃይል በሰላማዊ የማህበረሰቡ ነዋሪዎች ላይ ትልቅ ስጋት እንደቅኗል በተለይ መንግስት ልዩ ኃይል አያስፈልግም ብሎ ለመበተን እንቅስቃሴ ጀምር ያለው ባለበት ሁኔታ ታጣቂ ኃይሉን ከነ ሙሉ ትጥቁ እንዲቀመጥ ማድረጉም የኦነግ ጦር ከኤርትራ በረሃ ወደ ኢትዮጵያ ሲገባ የተደረገውን አቀባበልና ያንን ተከትሎ አገር እያለፈች ያለበትን መንገድ መለስ ብለን እንድናስታውስ ያስገድደናል በእንዲህ እንዳለም በመቶዎች የሚቆጠረው ይህ ታጣቂ ኃይል ከዛሬ ሌሊት ጀምሮ ከሰፈረበት ካምፕ ከነት ጥቆቶም ጠፋ መባሉ በአካባቢው እየሆነ ካለው ነገር ጀርባ ሊኖር የሚችለውን ሴራ በግልጽ እያመላክታል በምሥራቅ ወለጋ ዞን በአንገርጉትን ከተማና አካባቢው ከጥቂት ቀናት ወዲ መልሶ እንዲሰፍር የተደረገው የኦሮሚያ ልዩ ኃይል አሳሳቢ ሁኔታን ፈጥሯል ልዩ ኃይሎች ፈርሰዋል በተባለበት ሁኔታ በዩኒፎርምና ሙሉ ትጥቅ ድንገት በአካባቢው መጥቶ መስፈሩም መፍረሱን ጥያቄ ውስጥ ከማስገባቱም በተጨማሪም የአካባቢውን ነዋሪ እንዳይረጋጋ በማድረግ ከፍተኛ ስጋት ላይ ጥሏል ለምን የሚል ጥያቄም ያስነሳል ስለሆነም አንደኛ በአኟዋክና ኑዌር ጎሳዎች መካከል በጋምቤላ ክልል እየተካሄደ ያለውን ግጭት በማስቆም የአገር መከላከያ ሰራዊት እንዲገባ መደረጉ አግባብነት ያለው ሲሆን ቀጣይ በዜጎቻችን መካከል አፍሳሽ ሁኔታ እንዳይከሰት ተጠያቂነት በተላበሰ መልኩ ኃላፊነቱን እንዲወጣ እናሳስባለን ሁለተኛ መንግሥት በቤሊሻንጉል ጉሙዝ ክልል መተከል ዞን ከነ ሙሉ ትጥቁ በካምፕ እንዲቀመጥ ያደረገውና አሁን ላይ መጥፋቱ የተነገረው ታጣቂ ኃይልም በአሁኑ ሰዓት በነዋሪዎች ላይ ትልቅ የአደጋ ስጋት የደቀነ መሆኑ ታውቆም መከላከያ ሰራዊት አስፈላጊውን የዜጎች ደህንነት የመጠበቅ ስራ በመስራትም የሰፈነውን ስጋት እንዲያስወግድ እንጠይቃለን። ሶስተኛ በምስራቅ ወለጋ ዞን አንገርግቱን ከተማና አካባቢው ላይ መልሶ እንዲሰፍር የተደረገው የኦሮሚያ ልዩ ኃይል ለምን መስፈር እንዳስፈለገውም በግልጽ ማብራሪያ እንዲሰጥበትና ቢያንስ ከዚህ ተነስቶም ለነዋሪው ስጋት የማይሆንበት ሁኔታ እንዲፈጠር እናሳስባለን በመጨረሻም በእነዚህ ተከታታይ ጥቃቶችና ግጭቶችም ሕይወታቸውን ላጡ ዜጎቻችን ረፍተ ነፍስን ለቤተሰቦቻቸውና ለመላ የኢትዮጵያ ሕዝብ መጽናናትን እንዲሰጥልን እንመኛለን እግዚአብሔር አገራችን ኢትዮጵያንና ሕዝቧን እየጠብቅ እናት ፓርቲ አዲስ አበባ ኢትዮጵያ ሐምሌ 13 ቀን 2015 ዓ ም መስራች አቶ ቢንያም በለጠ የክብር ዶክተሬት ደግሬን ተቀበለም ለሜቄዶንያው መስራች አቶ ቢንያም በለጠ የክብር ዶክተሬትን ያቀዳጀውም አንጋፋው የአዲስ አበባ ዩኒቨርሲቲ ነው ዩኒቨርሲቲው የመቀዶንያ የበጎ አድራጎት ማኅበር መስራች አቶ ቢንያን በለጠም ባከናወናቸው የደግነት ሥራዎች በሰው ልጆች ደህንነት ላይ በሀገር ደረጃ የማይተካ አስተዋጽኦ ማበረከቱን ገልጿል። በተጨማሪም ዩኒቨርሲቲውም አርቲስት ደበበሸቱ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦም የክብር ዶክተሬት ድግሪ ሰጥቷል በተያያዘም ኢትዮጵያንና ኢትዮጵያዊነትን ቅናዊ በሆነ ጥበብ በመግለጽ የምትታወቀውም ድምፃዊት እጅጋ የው ሽባባው ደግሞ የእንጅባራ ዩኒቨርሲቲ ያዘጋጀላትን የክብር ዶክተሬት ድግሪ በእናቱ አማካኝነት ተቀብላለችም ከዚሁ ከእንጅባራ ዩኒቨርሲቲ መረጃ ሳንወጣ 54 ኮርሶችን ኤፕላስ አምጥቶ የተመረቀው ተማሪም ሜዳሊያውን ለእናቱ አጠልቆላችኋል የዋንጫና የወርቅ ሜዳሊያ ተሸላሚ የሆነው ተመራቂው ዳግም ተስፋዬም በእጽዋት ሳይንስ ትምህርት ክፍል ከወሰዳቸውም 64 ኮርሶች 54ቱን ኤፕላስ በማምጣት የወርቅ ተሸላሚ ሆኗል የፖለቲካ ተንታኝ የሆነው ጋዜጠኛ ቴዎድሮስ አስፋው ተሰደደም ሥርዓቱን በመተቸቱና በመሞገቱ በተደጋጋሚ ለእስር ተዳርጎ የነበረውም ጋዜጠኛና የፖለቲካ ተንታኙ ቴዎድሮስ አስፋውም በዛሬው ዕለት ወደ ባህር ማዶ እንደተሰደደ ምንጮች ገልጸዋል። እንደ ምንጮች መረጃ ከሆነም ጋዜጠኛው በዛሬው ዕለት አገር ጥሎ የተሰደደውም መንግሥት ባደረሰበት ዛቻና ማስፈራሪያ ነው ከዚህ ቀደም የተራራ ሚዲያ ኔትወርክ ባለቤትን አቶ ታምራት ነገራን ጨምሮም። የኢትዮ ፎረም ባለቤቶች ሀገር ጥለው መሰደዳቸው አይሰነጋም የተወደዳችሁ የኖቲያት ሚዲያ ቤተሰቦች ምሽቱ ያዘጋጀንላችሁ አንኳር አንኳር መረጃዎቻችን እነዚህን ይመስሉ ነበር በሚቀጥለው የአንኳር መረጃ አቅርቦታችን እስከምንገናኝ ድረስ ቸርቆዩን እንላለን እግዚአብሔር አምላክ ኢትዮጵያንና ህዝቧን ይጠብቅልን እኛም በህብረት እንቁም ይቆየን